ስግው ቃል ተጸንሰ ከዘመናት በላይ ተዘግቶ የኖረ የገነት መግቢያ በር ታሽጎ የቀረ እንዲከፈት አዳም ይጠብቅ ነበረ። የአምላክ ቃል ኪዳን ጊዜው በመድረሱ ለመውረድ ወሰነ ሰው ለመሆን እርሱ። የአዳምን በደል ሊደመስስ ክሶ ማደሪያ ቢፈልግ ዓለምን አስሶ ስላገኛት ነጽታ ከጥንተ አብሶ ማርያምን መረጠ ሊያድን ሥጋን ለብሶ። በደል የተጣለች ሕይወት ተደሰተች የደስታ መፍለቂያ አንቺን ስላገኘች የበረከት ፍሬ ከአንቺ ተገኘልን የወይን ቦታ ነሽ ድንግል እናታችን። ስለዚህ ተላከ መልአኩ ገብርኤል ይህን ታላቅ ዜና ተነግሮት ከልዑል ተሰምቶ ለማያውቅ ለክብር ምስጋና ከሰማይ ወረደ ለአንዲት ብላቴና። ውሃ ስትቀዳ ወንዝ ዳር ተገልጦ ትጸንሲ አላት በሞገስ አጊጦ። በገረማት ጊዜ ሆኖባት እንግዳ ተከትሏት ሄደ ከዮሴፍ ቤት ጓዳ። ወልድም ባህሪሽን ባህሪ አድርጎት ለፍጥረታት ጌታ መዓዛሽ ተስማምቶት ካንቺ ይወለድ ዘንድ ፍጹም ሊላላክሽ በጥቂት አደገ ተልኮና ታዞ። ሔዋንን ያሳተው እንዳይሆን ጠርጥራ ቤተ መቅደስ ሄደች እውነት ልታጣራ። ተቀምጣ ሳለች ይዛ ሐርና ወርቅ መልአኩ ቀረበ ፈቃዷን ሊጠይቅ። ጎንበስ ቀና እያለ ከፊቷ በመውደቅ ምስጋና ጀመረ እያለ እጹብ ድንቅ ተሰምቶ የማያውቅ ሰላምታው ረቂቅ። ጸጋን የተመላሽ በጣም ደስ ይበልሽ ጌታ ካንቺ ጋር ነው የተባረክሽ ነሽ ከሴቶች መካከል የለም የሚመስልሽ። ንግግሩ ገርሟት በጣም ደነገጠች። ሰላምታው እንዴት ነው እያለች አሰበች። ከድንግልና ጋር አንድ የሆነ አሊም በሩካቤ ሳይሆን በብስራት እንደ ንብ ከሆድ መጥበብ ጋራ የመለኮት ስፋት አንቺ ሆነሽ ሳለ ታናሿ ሙሽሪት። ማረጋጋት ያዘ ገብርኤል ቢገርመው አትፍሪ እያለ ጌታ ካንቺ ጋር ነው። ጸጋን አግኝተሻል በእግዚአብሔር ፊት ድህነት የሚያድል ለዓለሙ ፍጥረት። ወንድ ልጅ ጸንሰሽ ተወልጃለሽ አላት። ስሙንም ኢየሱስ ብለሽ የምትጠሪው ታላቅ የልዑል ልጅ እኛ የምንለው በዳዊት በያዕቆብ ነግሶ የሚኖረው ለመንግስቱም ምንም መጨረሻ የለው። ከፍጡርና የማይመረመር እጹብ ነው ድንቅ ነው የመጽነሷ ነገር። እሳተ ነበልባል በሆድሽ ውስጥ ያድር ነደ ነበልባሉ አልፈጀሽም ነበር። እርሱን ተወልጃለሽ እያለ ሲነግራት
የወለደች ድንግል አሳየኝ ከፍጥረት ይህ እንዴት ይሆናል አለችው ቢደንቃት። መልአኩም ቀጠለ ሊገልጥ ይህን ምስጢር ይመጣል በአንቺ ላይ መንፈስ ቅዱስ በክብር የልዑል ኃይሉ መጥቶ ይጸልልሻል። ድንግል ሆነሽ ሳለ ትወልጃለሽ ልዑል ቅዱስ የእግዚአብሔር ልጅ ተብሎም ይጠራል በማለት ትምህርቱን ገብርኤል ቀጠለ። ኤልሳቤጥ ዘመድሽ ጸንሳለችም አለ። በእርጅናዋ ዘመን ማኅፀን ለመለመ፣ መካን የሚለውን ነቀፌታ ቆመ። ከዚያም የሚያሳምን አንድ ቃል ታወሰው፣ ለእግዚአብሔር እኮ የለም የሚሳነው በማለት ነገራት ድንግል እንድታምነው። ይህንን ስትሰማ ከልቧ አመነች፣ ራሷን ለአምላኳ አሳልፋ ሰጠች። እንደ ቃል ይሁን ይደረግም አለች። ወደ አንቺ የመጣ በብሩህ ደመና ከሦስቱ አካል አንዱ ክርስቶስ ነውና የጠፋ በግ አዳም ታደሰ በጌታ በአንቺ ተፈጸመ የሰው ልጆች ደስታ። እነሆ በዚህች ቀን ምሕረት አስጀመረች፣ ይኩነኒ ብላ ለቃል ዙፋን ሆነች። የዓለምን መዳን መጀመሪያ የሰማች ድንግል እናታችን በእውነት ልዩ ነች። እንዴት ያሉ ናቸው እነዚህ ጆሮዎች ለመሆን የበቁ የምሕረት ደጆች! ስግው ቃል ተጸንሰ በማርያም ገላ ቃል ስትተነፍስ ይኩነኒ ብላ። ስግው ቃል ተጸንሰ በማርያም ገላ ቃል ስትተነፍስ ይኩነኒ ብላ። ሰላም ለአእዛንኪ እለ ሰምዐ ቃሎ እግዚአብሔር እግዚእሶ ለገብርኤል ተመሰሎ ማርያም ድንግል ጽሕፈት ተሳሎ ሶበ ለልብየ እሳተ ዘናለሎ ያዝማኒ እላ ነገርየ ኩሎ። ተጻፈ ታኅሳስ 2018 ዓ.ም በዶክተር ኤፍሬም ታደሰ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆያል።